ሄሎ ውዳኒቲ ቤተሰቦች ሰላም ናችሁ እንዴት ናችሁ ዛሬም እንግዲህ እንደተለመደው በሌላ ርዕስ በሌላ ቪዲዮ ተገኝቻለሁ በዚህ ቻናል እንደምታውቁት የአካውንቲንግ ትምህርትና የኢትዮጵያ ታክስ ሲስተም ምን ይመስላል የሚለውን ነገር እኔ ያወቅኩትን ለእናንተ ሼር አደርጋለሁ ማለት ነው ለዚህ ቻናል ዛሬ መጣችሁና አዲስ የሆናችሁ ሰዎች ካላችሁ ከታች የምትታየውን ቀይ ምልክት ሰብስክራይብ በማድረግ ቤተሰብ መሆን ትችላላችሁ ማለት ነው በባለፈው እንግዲህ ኢንቨንተሪ ምንድነው perpetual ኢንቨንተሪ ሲስተም እና ፔሪዮዲክ ኢንቨንተሪ ሲስተም ምን ለያያቸው እንዴት አድርገን ደግሞ ጆርናል ኢንተሪ እንዴት አድርገን እናሳልፋለን ለሁለቱ የሚለውን ነገር በዲቴል አሳይቻችኋለሁ ማለት ነው ስለዚህ ዛሬ ማሳያችሁ እነዚህ በመጠቀም ኢንቨንተሪ ኮስት ፍሎ አሰምሽን የሚባሉት ወይ ደግሞ ኮስት ፍሎ አሰምሽን የሚባሉት አራት አሉ አሰምሽኖች ናቸው እነዚህ FIFO LIFO ሙቪንግ አቨሬጅ ሜተድ እና ስፔሲፊክ አይደንቲፊኬሽን ሜተድ የሚባላል ማለት ነው ያ ማለት ምንድነው ኮስታቸው የአንድን ኢንቨንተሪ ኮስት ካልኩሌት የምናደርገው እነዚህን አሰምሽኖች ተከትለን ነው ማለት ነው ስለዚህ እኛ ኢንቨንተሪ ወይ ደግሞ ስቶራችን እቃ ያለን ስንል እንደ አንድ አካውንታንት የምንመዘግብበት የአሰምሽን ወይ ደግሞ የኮስቱ አመዘጋገብ በሜተድ ነው የምንጠቀመው የፊፎ ነው ሊፎ ነው ሙቪንግ አቨሬጅ ሜተድ ነው ስፔሲፊክ አይደንቲፊኬሽን ሜተድ ነው የሚለውን ነገር በዲቴል ከዚህ በኋላ ያሳያችኋለሁ ማለት ዛሬ ይዤላችሁ የመጣሁት የመጀመሪያው ፓርት የሆነውን ፊፎ ነው ፊፎ ሲባል እዚህ ጋር አብሪቬሽኖች ናቸው ፊፎ ሲባል አብሪቬሽን ነው ሊፎ ሲባልም አብሪቬሽን ነው የምን አብሪቬሽን ፈርስት ኢን ፈርስት አውት ማለት ነው ፊፎ ስንል ማለት ነው ምን ማለት ነው ፈርስት ኢን ፈርስት አውት ስንል ምንድነው ፈርስት ፐርቼስ የተደረገ ነገር ፈርስት ሶልድ መደረግ አለበት እንደማለት ነው ቃሉ ስሙ ራሱ በቀላል ነው ራሱ ይነግርናል ፈርስት ኢን ፈርስት አውት መጀመሪያ የገባ እቃ መጀመሪያ መውጣት አለበት እንደማለት ነው እነዚህ ሜቶዶች ስንጠቀም እንደየ አገሩ የታክስ ሲስተም እና እንደ ካምፓኒው የተሰማራበት የቢዝነስ ሴክተር ይወስኑዋል ማለት ነው ቤዝድ የሚደረገው እነዚህን አሰምሽኖች ለመጠቀም ዝም ብለን አንዱን አንስተን አንጠቀም እነዚህ አራቱ ሜቶዶችን ማለት ነው ስለዚህ ፊፎ የሚጠቀም ካምፓኒ በአብዛኛው ጊዜ ምን አይነት ካምፓኒዎች ናቸው የሚሆኑት ብዙ ጊዜ እቃዎቹ ቶሎ ሊባለሹ ይችላሉ ተብሎ የሚታሰብ እቃ ቢዝነስ ውስጥ የተሰማራ ካምፓኒ ከሆነ ፊፎ ቢጠቀም ይመረጣል ለምንድነው የመጀመሪያ የተገዛው እቃ መጀመሪያ ካልተሸጠ ኤክስፓየር ያደረገ ወይ ደግሞ ቶሎ የመበላሸት ባህሪ ካለው ያ እቃ ሊባለሽ ስለሚችል በፊፎ ሜተድ ተጠቅሞ ቶሎ እቃዎችን ቶሎ ከስር ያሉትን የመሸጥ መከተል አለበት ተብሎ ይታሰባል ስለዚህ ፈርስት ፐርቼዝ ይደረጉ ፈርስት ሶልድ መደረግ አለባቸው ፊፎ ስንል እንግዲህ መጀመሪያ የገባው እቃ መጀመሪያ ይወጣል ካልን ኢንቨንተሪው ኢአይ ስልን ኢንዲንግ ኢንቨንተሪ ያልኩ ነው ኢንዲንግ ኢንቨንተሪው ምን ላይ ይሆናል ማለት ነው ረሰንት አይተም ነው የሚሆነው ማለት ያ ማለት የቅርብ አይተሞቻችን መጨረሻ ላይ የገቡ አይተሞች ለኛ ምን ሊሆን ነው የሚችለው ኢንቨንተሪ ነው ሊሆን የሚችለው ለምን መጀመሪያ የገባ መጀመሪያ የሚሸጥ ከሆነ መጨረሻ የገባው እቃ ወይ ደግሞ መጨረሻ ላይ ረሰንት ያገባ ነው እቃ ለኛ ምን ሆኖ የሚቀረው ማለት እጃችን ላይ ከቀረ ኢንዲንግ ኢንቨንተሪ ሆኖ ያገለግላል ስለዚህ ብዙ ጊዜ ኢንዲንግ ኢንቨንተሪው ረሰንት አይተም ነው የሚሆነው ኮስት ኦፍ ጉድስ ሶልድ ግን መጀመሪያ የገባው እቃ መጀመሪያ ስለሚሸጥ ኮስት ኦፍ ጉድስ ሶልዱ ኤርሊ አይተም ነው በፊት የገባው ኤርሊ አይተሞች ላይ ነው አይተም ስንል እቃ እንደማለት ነው ኤርሊ አይተሞች ምን ይሆናሉ ብዙ ጊዜ ኮስት ኦፍ ጉድስ ሶልድ ይሆናሉ ማለት ነው ስለዚህ ለምሳሌ አሁን እነዚህ ፔሪዮዶች አሉ ብለን እናስብ እዚህ ጋር ማለት ነው ሰፕተምበር 1 ሰፕተምበር 2 እያልኩኝ እስከ ኦክቶበር 9 ያስቀመጥኳቸዋለሁ አሁን በቀይ ያስቀመጥኳቸው እቃ የተሸጠበትን ፔሪዮድ ነው በኖርማል በጥቁር የተቀመጡት ፔሪዮዶች ሰፕተምበር 1 ሰፕተምበር 2 ሰፕተምበር 5 እና ኦክቶበር 2 ደግሞ እቃ የገባበት ቀን ነው ስለዚህ አሁን ይሄ ካምፓኒ ሰፕተምበር 1 እቃ ያስገባዋል ሰፕተምበር 2 እቃ ያስገባዋል ሰፕተምበር 5 እቃ ያስገባዋል ሰፕተምበር 10 ላይ ልክ እቃ ሲሸጥ መሸጥ ያለበት ከሰፕተምበር 5 ካስገባው እቃ ላይ ሳይሆን ከየት መሸጥ ያለበት ወይ ከሰፕተምበር 1 ይጀምርና ሰፕተምበር 2 እያለ ነው ወደ ሰፕተምበር 5 የሚመጣው ማለት ነው ለምንድነው መጀመሪያ የገባው እቃ መጀመሪያ መሸጥ አለበት ስለተባለ ልክ ሰፕተምበር 10 ላይ እቃ ሲሸጥ ሰፕተምበር 1 ላይ የገዛው እቃ ሳይሸጥ ሰፕተምበር 5 ያለውን እቃ ምን አያደርግም ማለት ነው አያወጣም ማለት ነው ይሄ ነው ሎጂኩ ሌላ ነገር የለውም አሁን ባለፈው ተነግራችሁ perpetual እና periodic inventory system እንደየ ካምፓኒው ሊጠቀሙ ይችላሉ ብያችሁ ነበር ስለዚህ በፊፎ ሜትር ሆኖ ካምፓኒ perpetual ሜትር የሚጠቀም ከሆነ ኢንቨንተሪ ሲስተም የሚከተል ከሆነ የትኛው የሚከተለው ደግሞ የኮስት ፍሎ አሰምሽን ደግሞ ፊፎ ከሆነ በመልኩ ነው ካልኩሌት የሚያደርገው እነዚህ ነገር ሁለቱም አሰራሩ ይለያያል የፐርፐቹዋል ሆኖ ፊፎ የሚከተል ከሆነ ፔሪዮዲክ ሆኖ ፊፎ የሚከተል ከሆነ አሰራሩ ምን ይደረጋል ይለያያል ማለት ነው ስለዚህ ሆኖም ግን ኢንዲንግ ኢንቨንተሪውና ኮስት ኦፍ ጉድስ ሶልዱ ግን ኦልዌይስ ኢንድ ሪዛልቱ ምን መሆን አለበት ዘሴም መሆን አለበት ምናመጣው ካልኩሌሽኑ ነው እንጂ የሚለያየው ኢንድ ሪዛልቱ ዘሴም ነው እቺ ምሳሌ በመከተል እንስራ አሁን አራት እንትኖች ጊቪኖች አሉ ማርች 2 ላይ ካምፓኒ 2000 አይተም ገዝቷል በስንት ብር በ4 ብር አጠቃላይ ኮስቱ ስንት ይሆናል ማለት ነው 8000 ብር ማርች 15 አሁንም ፐርቼዝ ተደረገ ስንት 6000 በ4.4 4 ብር ከ40 ማለት ነው በ26400 አጠቃላይ ቶታል ገዝቷል እቃ ማርች 19 ግን ምን አደረገ ሸጠ ስንት አይተም 4000
አሁን እዚህ ጋር ማርች 2 ላይ 2000 አይተም ነበርን 15 ላይ ደግሞ 6000 አይተም ነበር ከ8000 አይተም ውስጥ ስንት ሸጠ 4000 አይተም ሽጧል የካምፓኒ ማለት ነው ማርች 30 ላይ ደግሞ እንደገና ገዛ 2000 አይተም ማለት ነው ስለዚህ ኢንዲንግ ኢንቨንተሪ እና ኮስት ኦፍ ጉድስ ሶልድን በፊፎ ሜተድ ሆኖ ፐርፐቹዋል እና ፔሪዮዲክ ሲሆን በመልኩ ነው ካልኩሌት የማናደርገው የሚለው ነገር በዚህ ምሳሌ ተከተለን እንሰራለን እስከ መጨረሻው ነው እቺ ምሳሌ የምንጠቀማት ማለት ነው ሁሉ ጊዜ ፈርስቲን ፈርስት አሁን ሲባል መጀመሪያ የገባ መጀመሪያ መሸሰለስ ስላለበት ማርች 19 ላይ 4000 አይተም ስንሸጥ ማለት ነው ከማርች 2 ላይ መጀመሪያ ከገባው ላይ 2000 አይተም እንሸጣለን ከዛ በኋላ ደግሞ ማርች 15 ላይ ደግሞ 6000 ዩኒት ያለ አይደለም ከሱ ላይ ደግሞ ስንት እንሸጣለን 2000 እንሸጣለን ቃል ስንት አለ ማለት ነው ማርች 15 ያልሸጠ 4000 አለ ማለት ነው ስለዚህ የማርች 15 እና ማርች 30 ደግሞ እንደገና የገዛን 2000 ነበር ስለዚህ የሁለቱ ድምር የ2000 እና 4000 ዩኒት አጠቃላይ 6000 ዩኒት ነው እጃችን ላይ ሊኖር የሚችለው የማን የማርች 30 እና የማርች 15 ይሄ ነው ሬሰንት አይተም ነው ሊቀር የሚችለው ማለት ነው ስለዚህ ማርች 30 ላይ 2000 ዩኒቱን በ4.75 ነበረ የገዛ ነው ማርች 15 ደግሞ 4000 ዩኒቱን በ4.4 ነው ስለዚህ ቶታሉ ካልኩሌት ስናደርገው 27100 ኢንዲንግ ኢንቨንተሪ ይሆናል ማለት ነው ማርች 19 ብቻ 4000 ከተሸጠ ማለት ነው ስለዚህ ኢንዲንግ ኢንቨንተሪውን በዚህ መሰረት ካልኩሌት ማድረግ እንችላለን ማለት ነው ኮስት ኦፍ ጉድስ ሶልድን ደግሞ ካልኩሌት ስናደርግ ኮስት ኦፍ ጉድስ ሶልድ ኤርሊ አይተም ነው ብለናል ስለዚህ ኤርሊ አይተም የሚሆነው ማርች 2 ላይ 2000 ሸጠን ማርች 15 ላይ ስንት ሸጠን 2000 ሸጠን አይደለም ስለዚህ ኤርሊ ቀድሞ ነው ብያለሁ ቅድም ስናግራችሁ ማለት ነው ስለዚህ 2000 ዩኒት ከማርች 2 ላይ እንደገና 2000 ዩኒት ደግሞ ከምን ላይ ከማርች 15 ላይ ማለት ነው ስለዚህ 2000 ዩኒት በ4 ብር ነው ሌላው ደግሞ በ4 ብር ከ40 ነበር ቶታሊ ስንት ይሆናል ማለት ነው 16800 ይሆናል ማለት ነው ማን ኮስት ኦፍ ጉድስ ሶልድ ወይ ደግሞ በሌላ ሜተድ ኮስት ኦፍ ጉድስ ሶልድ ማግኘት እንችላለን ምን ማድረግ ኮስት ኦፍ ጉድስ ሶልድ እንግዲህ ካልኩሌት ሲደረግ እንዴት ነው ኮስት ኦፍ ጉድስ ሶልድ ኢዝ ኢኳል ቱ ጉድስ አቬለብል ፎር ሴል ጂኤፍኤስ ማለት ጉድስ አቬለብል ፎር ሴል ልንሸጥ በእጃችን ላይ ያለ እቃ ማለት ጉድስ አቬለብል ፎር ሴልስ ማይነስ ኢንዲንግ ኢንቨንተሪ ነው እዚህ ጋር ተሳሳለው ማይነስ ኢንዲንግ ኢንቨንተሪ ነው ማለት ነው ኮስት ኦፍ ጉድስ ሶልድ ስናገኝ ስለዚህ ጉድስ አቬለብል ፎር ሴል ደግሞ ካልኩሌት የሚደረገው እንዴት ነው ቢግኒንግ ኢንቨንተሪ ፕላስ ፐርቼዝ ነው በእጃችን ላይ መጀመሪያ ላይ ነበርና ሲደመር የገዛ ነው በዛ አመት ላይ የገዛ ነው ማለት ነው ስለዚህ መጀመሪያ ላይ የነበረ አጠቃላይ ማርች 2 ላይ ስንት ነበር 2000 አይተም ነበር ማርች 15 ላይ ስንት ነበር 6000 አይተም ነበር ማርች 30 ደግሞ የገዛ ነው ስንት አለ አጠቃላይ 2000 አለ ማን አጋጣሚው ነው ቢግኒንግ ኢንቨንተሪ ምንም ሳይለም በዚህ አመት የገዛ ነው ብቻ ነው አጠቃላይ ቶታል ያለው መቼ ገዛና መስገስታ ማርች 2 ላይ ማርች 15 እና ማርች 30 ላይ ማለት ነው ስለዚህ ማርች 2 ላይ ስንት ገዛን 2000 በ4 ብር ማርች 15 ላይ ደግሞ 6000 ዩኒትን በ4 ብር ከ40 ማርች 30 ደግሞ አጠቃላይ ገዛ ነው 2000 በ4 ብር ከ75 ገዝተናል ማለት ነው ስለዚህ አጠቃላይ በአመቱ ለሽያጭ የቀረበ እቃ ቶታል ብሩ ስንት ነው 43900 ነው ስለዚህ ልክ ደግሞ ኢንዲንግ ኢንቨንተሪን ስንቀንስበት ስንት ይሆናል ማለት ነው ኮስት ኦፍ ጉድስ ሶልድ 43900 ጉድስ አቬለብል ፎር ሴል ተገኘ ኢንዲንግ ኢንቨንተሪ ስንት አገኘን ነበር ቅድም ስንሰራ 27100 አገኘን ነበር አይደለም ስለዚህ ኢንዲንግ ኢንቨንተሪ ቀድመን ካልኩሌት አድርገን ስላገኘ ነው ኮስት ኦፍ ጉድስ ሶልድ ስንት ነው ማለት ነው 16800 ስለዚህ በቀላሉ በቅድሙ መሰረት መስራት ትችላላችሁ ከፈለጋችሁ ነው በዚህ ካልኩሌሽን አድርጋችሁ መስራት ትችላላችሁ ማለት ነው ስለዚህ ፔሪዮዲክ ኢንቨንተሪ ሲስተም በፊፎ ጊዜ ኮስት ኦፍ ጉድስ ሶልድ እና ኢንዲንግ ኢንቨንተሪ በዚህ መልኩ ካልኩሌት ማድረግ ትችላላችሁ ማለት ነው በፔሪዮዲክ ጊዜ በፐርፐቹዋል ጊዜ ግን ምን ተጠቀመው ምንድነው እቺን ሰንጠረዥ ተጠቅማችሁ ነው ካልኩሌት ማድረግ የምትችሉት አሁን እዚህ ጋር ማርች 2 ላይ ስንት ገዛን 2000 ዩኒት ገዛን ኪው ማለት ኳንቲቲ ነው ከዛ ዩኒት ኮስቱ ስንት ነው ዩሲ ማለት ዩኒት ኮስቱ አናት በ4 ብር አጠቃላይ ቶታል ኮስቱ ስንት ነው 8800 ብር እቃ ገዛን ማለት ነው ስለዚህ ማርች 2 ላይ ምንም አይነት ሽያጭ ስለሌለ ሶልድ ላይ እዚህ ጋር ይሄው ባዶ ነው ቦታው ልክ ደግሞ እዚህ ጋር ስትመጡ ኢንዲንግ ኢንቨንተሪ ምንም እቃ ሳልተሸጠ ራሱ የገዛነው እቃ ለኛ ምናችን ሆኖ ይቀጥላል ማለት ማርች 2 ላይ ኢንዲንግ ኢንቨንተሪ ሆኖ ያገለግላል ማለት ነው ስለዚህ 2000 ሲባዛ የገዛነው ራሱ በ4 8800 አጠቃላይ እጃችን ላይ ማርች 2 ላይ የነበረ እቃ ነው ማለት ነው ልክ ማርች 15 ደግሞ ምን አደረግን ድጋሚ 6000 ዩኒት ገዛን በስንት በ4 ብር ከ40 ስለዚህ 6000 ሲባዛ በ4 ብር ከ40 26400 ይሆናል ማለት ነው አሁን እዚህ ጋር ማርች 15 ላይ ቀድሞ ከማርች 2 ላይ የመጣ ስንት ነበረን እዚህ ጋር 2000 ዩኒት መጀመሪያ ከማርች 2 ላይ የመጣው ይሄ ነው ድጋሚ ማርች 15 ደግሞ ይሄን ገዝተናል 6000 ሲባዛ በ4 ብር ከ40 ስለዚህ 2000 ሲባዛ በ4 8800 ነው ሲደመር
6000 ሲባዛ በ4 ብር ከ40 ደግሞ 26400 ማለት ነው። ሁለቱን ስንደምራቸው ስንት ሆነ ማለት ስንት ይሰጠናል? 34400። ስለዚህ ማርች 15 ላይ እጃችን ላይ ያለው ቀሪ ኮስቱ ዋጋው ስንት ነው ማለት ነው? 34400 ብር ነው ማለት ነው። በኳንቲ ከወሰድን 2000 ዩኒት እና 6000 ዩኒት 8000 ዩኒት እጃችን ላይ አለ። መቼ? ማርች 15። አሁን እስከዚህ ድረስ ምንም ሽያጭ አልነበረም። ልክ ማርች 19 ስንገባ ግን ምን ተደረገ? ሽያጭ ኖረ። ፐርቼዝ ይኸው እዚህ ጋር ምንም የለም። ሽያጭ አለ አጋጣሚ ሆኖ። ፐርቼዝ ካለ ትጽፋላችሁ ግን የለም አጋጣሚ ሆኖ። ልክ ሽያጭ ሲኖር ግን ስንት ነው የሸጥነው? 4000 ዩኒት አይደል ማርች 19 የሸጥነው። በፊፎ ህግ መሰረት ፈርስት መጀመሪያ የገባ ጋር መጀመሪያ መሸጥ አለበት ብለን አይደለም? መጀመሪያ የገባው ጋር ማርች 12 ላይ ስንት ነው? ይሄ አይደለም 2000 አይደል ዩኒት። ስለዚህ ይሄን ሳንሸጥ ወደዚህ ዩኒት አመጣም ማለት ይሄ 2000 ዩኒት ሳንሸጥን ወደ 6000 ዩኒት ማርች 15 ላይ የተገዛ እቃ አናወጣም ማለት ነው። ስለዚህ 2000 ዩኒት አለ የተሸጠ እቃ ማለት ነው። ስለዚህ 2000 ዩኒት ሲባዛ በስንት? በ4 ይኸው እዚህ ጋር በ4 ማለት ነው። እንደገና ደግሞ 2000 ዩኒት ድጋሚ እዚህ ጋር ማርች 15 ላይ ስንት አለ? 2000 በ4 ብር ከ40 ማለት ነው። ለምን አጠቃላይ ሁለቱን ስንደምር 4000 ስለሚሆን አጠቃላይ ኳንቲቲያችን ማርች 19 የሸጥነው እቃ ይሄ ይሆናል 4000 ዩኒት ማለት ነው። ስለዚህ ዋጋውን ካልኩሌት ስናደርገው 16800 ይሆናል። ስለዚህ አሁን እዚህ ጋር 4000 ስለሸጥን ቅድም እጃችን ላይ የነበረው ስንት ነበር? እዚህ ጋር 8000 ነበር። ቀሪ ስንት ይቀራል ማለት ነው? 4000 ይቀራል ማለት ነው። 4000 በስንት? እቺኛው ስለተሸጠች ቀሪዋ የቀረችው እቺኛው አይደለችም። እቺ ዋጋው 4 ብር ከ40 ነው። ስለዚህ በ4 ብር ከ40 ክሊክ ስናደርገው 17600 ይሆናል ማለት ነው። በዚህ ልክ ነው ካልኩሌት የምናደርገው። ልክ ማርች 30 ላይ ድጋሚ ገዛን ስንት? 2000 ዩኒት በስንት? በ4 ብር ከ75 ስናባዛው 9500 ይቀራል። እዚህ ጋር ነበረ ማርች 19 ላይ እሱ ራሱ እዚህ ጋር እናመጣዋለን። እንደገና ደግሞ የገዛነው እዚህ ጋር አለ እሱ ራሱ እዚህ ጋር እናመጣዋለን። ስንት ይሆናል ማለት ነው? 17600 እና 9500 ሁለቱም መደመር ነው ማለት ነው። ስለዚህ ቶታል እንትኑ ኢንቨንተሪ ስንት ይሆናል ማለት ነው? 27100 ይሆናል። ይሄ 17600 እና 9500 27100 ኢንዲንግ ኢንቨንተሪያችን ስንት ሆነ ማለት 27100። ቅድም ካልኩሌት ስናደርገው ስንት ነው የመጣው? 27100። እዚህ ጋር ኮስት ኦፍ ጉድስ ሶልድ ደግሞ ስንት ነው የሚሆነው? ይሄው እዚህ ጋር 16800 ይሆናል ማለት ነው። ይሄው ከፈለጋችሁ በዚህ ልክ 27100 አለ። ኮስት ኦፍ ጉድስ ሶልድ ደግሞ በዚህ ልክ አርጋችሁ ስንት ይሆናል? 16800። ስለዚህ ውጤቱ በፐርፔቹዋልም በፔሪዮዲክ ኢንቨንተሪ ሲስተም ለሺፉ ሜትር ጊዜ ተመሳሳይ ውጤት ነው የሚያመጣው። የሌሎቹ ላይ ምን ይመስላል የሚለውን ደግሞ በሌላ ጊዜ አሳያችኋለሁ። በፐርፔቹዋልና በፔሪዮዲክ ጊዜ እንዴት አድርገን ፊፎን ካልኩሌት ማድረግ እንችላለን የሚለውን ነው ዛሬ ያሳያችሁ። ጥያቄ ካላችሁ ያልገባችሁ ነገር ካለ ከታች ኮሜንት ላይ አስቀምጡልኝ። ላይክ ማድረጋችሁን ደግሞ በፍጹም እንዳትረሱ። ለዛሬ ጨርሻለሁ። ሰላም ሁኑ። ቻው ቻው።